FDMC Real Estate اسكتك امت سلاسة درسي ميكوي ليو يواغاك ناشناك الربلو بال عند منيتا بارات متو سلاسة انشي كدمك فيا بالو لت منيتا بس الدس متو اسرازت انشي كدمك فيا انديهم بالسوس منيتا بس ممتو سباشي بر كدمك فيا كامسا بمتو يبانك بدر غارايزن متنال سلسام مشي سوس متو زدنام مسكاري لا يارفوت ومندرو تشاجن موانيا غندا متو تشاميدوش يكرس مدروهام باركينج يا الاتريك مكينا تشارجينج ستيشنوش انديهم هرات ساستاند باي جنريتروش هالواتشاو كزيم بتج اماري ينقسوك اوشن كاربا كاري جمرو انهو بلنال سلك 0967643303 وينم 0995137222 لاي دولولن DMC Real Estate سلام يا جبهة ميديا بيت سبوق هي تمرد وقت أو يبزنس مرجع تنزين كربنا لبقد ميام أرستوتشر الناس تواو كاتشو لا ستارت أب بدر بيرا يوستر نامك أفي ميفقد رجيك بوليسي لكم جمع مكربو تسمتوال رجيكو بزنس لم يجمرو ملكام زين أنو تبلوال زرزرون ناقربالن براسا شو يوج من زاري تريك أودا غر لبمياس كبو كوبان يوج كمرو كوميشن عديسا سرار مزرگاتنا ستواو كوال بزينا چن تكاتوال اتش أماري ميسو ستور تموزا چال تكفلا چونا كترا چو كاندش بلا يميلكو يپربز بلاك سراتنج لكفتنج چگر مغلط أشو من ناقر የተሰጠው ማብራሪያ ከእውነት የራቀ ነው አሉ የ1997 የጋራ መኖሪያ ቤት ተመዝጋቢዎች የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኙአቸው መረጃዎች ናቸው። ለገበያ ሚዲያ አዲስ ሆናችሁ መረጃዎቹን ከተከታተላችሁ በኋላ ሰብስክራይብ ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ ሆናችሁ ደግሞ ሐሳባችሁን በቀናነት እንደምትሰጡና ሼር ላይክ እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የሶስቶር ደሞዛቸው ያልተከፈላቸውና ቁጥራቸው ከአንድ ሺህ በላይ የሚልቁ የፐርፐስ ብላክ ሰራተኞች ለከፍተኛ ችግር መጋለጣቸውን ተናግረዋል። አጠቃላይ ቁጥራቸው ከአንድ ሺህ በላይ የሚልቁ የፐርፐስ ብላክ ኢትዮጵያ ሰራተኞች ከናሲ ወር ጀምሮ መከፈል የነበረበት ደሞዝ እንዳልተከፈላቸው በመግለጽ በዚህ ምክንያት በድርጅቱ ሰራተኞች ላይ የኑሮ ጫናው በእጅጉ እየበረታ እንደሚገኝ ተናግረዋል። እነዚሁ ሰራተኞች እንደሚሉት ምንም እንኳን የተቋም አመራሮች በተጠረጠሩበት ጉዳይ ክሳቸው በፍርድ ቤት እየታየ ቢሆንም የኛ የደሞዝ ጥያቄ ግን ችላ ተብሏል ሲሉ ነው ቅሬታቸውን ያቀረቡት። ቸውን ሊተከስ ያልፈቀዱ የድርጅቱ ሰራተኞች እንዳሉት ከዚህ ቀደም ወሩ በተጠናቀቀ በ30 ወይም በማግስቱ ይደርሳቸው የነበረው ደሞዝ አሁን ግን የኩባንያው የበላይ አመራሮች በተጠረጠሩበት ጥፋት ተጠያቂ መሆን ሲገባቸው ሰራተኛው ግለ ችግር መጋለጥ የለበትም ይላሉ። ሰራተኛው ምንም በማያውቀው ጉዳይ እየተንገላታ ይገኛል የሚሉት እነዚህ ምንጮች ድርሰውብናል ካሏቸው ድግሮች መካከል ደሞዙን ተማምኑ ልጆቻቸውን የግል ትምህርት ቤት ያስገቡ ተቋም ሰራተኞች ክፍያ መፈጸም አቅቷቸዋል፣ የቤት ክራይ መክፈል ያቃታቸው ሰራተኞች ወደ ቤተሰቦቻቸው ጋር ይሄዱና በብድር ኑሯቸው እንዲገፉ የተገደዱ ሰራተኞች ይገኙበታል ተብሏል። ቀጣይ ጣፋንታቸው ያሳሰባቸው እነዚሁ ሰራተኞች በዚህ ጉዳይ የሚመለከተ መንግስት አካል ጋር ቀርበው ጉዳያቸው እንዲታይላቸው ሙከራ ቢደረግም ምላሽ አለማግኘታቸውና ተቋሙ አሁን ላይ ምንም አይነት ገንዘብ ማንቀሳቀስ እንዳይችል በመደረጉ ስራቸው እንዲቋረጥ መደረጉን ነው የሚናገሩት። በዚህ ምክንያት የሰራተኞች ጉዳይ በፍርድ ቤት ሊታይ እንደሚገባና ቀጣይ ተስፋ ሰጭ ነገር ማሰብ እንዳይችሉ ያደረጋቸው እንደሚገኝ ነው የተናገሩት። የኑሮ ውድነትን ታሪክ አድርጋለሁ በሚል ከአራት ዓመታት በፊት የግብርና ኢንዱስትሪውን የተቀላቀለ ከለው ፐርፐስ ብላክ ቀድሞ ከተሰማራበት ዘርፍ በተጨማሪ በሪል ስቴት ግንባታ ጨምሮ የተለያዩ ፕሮጀክቶችን ቀርጾ እየሰራ እንደሚገኝ አስታውቆ ነበር። ይሁን እንጂ በአክሲዮንነት የተቋቋመው ድርጅቱ ጀምር ያለው ያላቸውን ፕሮጀክቶች ከመፈጸም ይልቅ በተግባር የታየ ለውጥ የለም የሚሉ አካላት በተደጋጋሚ ቅሬታ ሲያቀርቡበት እንደነበር ይታወሳል። ከሰሞኑ ደግሞ የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ የፐርፐስ ብላክ ኢቲኤች ትሬዲንግ አክሲዮን የቦርድ አባልና ዋና ስራ አስፈጻሚ የነበሩትን ዶክተር ፍሳሸቱን ጨምሮ በ10 ግለሰቦች ላይ ክስ እንደመሰረተባቸው ይታወሳል። ወሳል የተሰጠው ማብራሪያ ከእውነት የራቀ ነው አሉ የ1997 ዓ ም የጋራ መኖሪያ ቤት ተመዝጋቢዎች። ሰሞኑን ከ1997 የጋራ መኖሪያ ቤት ወይም ኮንዶሚኒየም ተመዝጋቢዎች ጋር በተያያዘ የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ዝርዝር ማብራሪያ መስጠቱ ይታወሳል። በዚህም ማብራሪያው ብቁና ንቁ የነበሩ የ1997 ተመዝጋቢዎች በ14ኛው ዙር ዕጣ ሙሉ በሙሉ ተስተናግደዋል ነበር ያለው። ማብራሪያውን የተመለከቱት ቆጣቢዎቹ ግን ማብራሪያው ከእውነት የራቀ ነው ሲሉ ግብረ መልስ ሰጥተዋል። እኛ የ1997 ነባር የ2080 የጋራ መኖሪያ ቤት
አክቲቭ ተመዝጋቢዎች ሰሞኑን የአዲስ አበባ ቤቶች ልማትና አስተዳደር ቢሮ የሰጠው መግለጫ ከእውነት የራቀ ነው ስንል እንገልጻለን ብለዋል ለቲክፋ ኢትዮጵያ በላኩት መልእክት። ተመዝጋቢዎቹ እንደሚሉት የ1997 አክቲቭ ቆጣቢዎች የሆን በ14ኛው ዙር 25000 ለጣው አክቲቭ ናቸው ተብለው ለ18650 ቤቶች ተወዳድረው እጣው ያልወጣላቸው ወደ 8000 የሚሆኑ አክቲቭ ወይም ንቁ ቆጣቢዎች መሆናቸውን ቢሮ በደንብ እንደሚያውቅና ሰነዳቸውን በግልጽ በቤቶች ኤጀንሲም ሆነ በንግድ ባንክ እንደሚገኝ ይናገራሉ። ቢሮው ብቁና ንቁ የነበሩ የ1997 የጋራ መኖሪያ ቤት ተመዝጋቢዎች በ14ኛው ዙር እጣ ሙሉ በሙሉ ተስተናግደዋል ማለቱ እጅግ ግራ የሚያጋባ ነው የሆነብን ሲሉም እጃቸው ላይ በሚገኙ ሰነዶች አስደግፈው ቅሬታቸውን ገልጠዋል። ጉዳያቸውን የኢትዮጵያ ሕዝብ እንባ ጠባቂ ተቋም እንደያዘው አስታውሰው ተቋሙ መፍትሄ እስኪያገኙ ድረስ እንዲገፋበት ጥሪ አቅርበዋል። የሕዝብ እንባ ጠባቂ ተቋም በበኩሉ ጉዳዩ በ15 ቀናት ውስጥ እልባት ካላገኘ ወደ ፓርላማ እንደሚወስደው በቅርቡ ተናግረዋል። ዜጎቹ አሁንም ድምጻችን ይሰማ፣ መፍትሄ ይሰጠን ሲሉ ይጠይቃሉ። ከጉዳዩ ጋር በተያያዘ ከንቲባ አዳነች አቤቤ በቅርቡ ፖለቲካ ፓርቲዎችና ከተለያዩ የህብረተሰብ ክፍሎች ጋር በነበራቸው ውይይት ከተሳታፊዎች ለተነሳላቸው የ97 የሚባል ተመዝጋቢ የለም ማለታቸውን ተከትሎ የተለያዩ ቅሬታዎች ሲሰሙ ቆይተዋል። ከሰሞኑ ደግሞ የከንቲባ ሀሳብ ከአውድ ውጭ ተተርጉሞ የውሸት መረጃ ተሰራጭቷ ሲል ከተማ አስተዳደሩ ያስተባበለ ሲሆን ከተማ አስተዳደሩ በማስተባበያው አሁንም የ97 ተመዝጋቢዎች እንዳልተረሱና የሚስተናገዱበት አግባብ እንዳለ አስረድተዋል። በራሳቸው ውጭ ምንዛሬ እቃ ወደ አገር ውስጥ የሚያስገቡ ኩባንያዎች በኤሌክትሮኒክ ማጓጓዣ ሰነዶች እንዲገለገሉ ተፈቀደላቸው። የጉምሩክ ኮሚሽን በራሳቸው የውጭ ምንዛሬ ወይም ፍራንኮ ቫሉታ ጥሬ እቃ ወደ አገር ውስጥ የሚያስገቡ ኩባንያዎች የሚያቀርቧቸው የኤሌክትሮኒክ ማጓጓዣ ሰነዶች ተቀባይነት አግኝተው እንዲገለገሉ ፈቅደዋል። ሪፖርተር የተመለከተውና በጉምሩክ ኮሚሽነሩ አቶ ደበሌ ቀበታ ተፈርሞ ለሁሉም የጉምሩክ ስነስርዓት ለሚፈጸምባቸው ቅርንጫፍ ጽህፈት ቤቶች የተመራው ደብዳቤ እንደሚያስረዳው ሌሎች በህግ የተገለጹ ደጋፊ ሰነዶች መሟላታቸው እንደተጠበቀ ሆኖ በራሳቸው የውጭ ምንዛሬ ወይም ፍራንኮ ቫሉታ ስርዓት ጥሬ እቃ ወደ አገር ውስጥ የሚያስገቡ ኩባንያዎች ብቻ የሚያቀርቡት የቴሌክስ ሪሊዝ ሲያ ዌይብል ሰነዶች እንደ መጓጓዣ ሰነድ ተቀባይነት አግኝተው ተገቢው አገልግሎት ማግኘት ይችላሉ። ቴሌክስ ሪሊዝ ግዥ ለተፈጸመበት እቃ መርከብ ላይ መጫኑ ሲረጋገጥ አጓጓዡ ወይም የአጓጓዡ ወኪል በየትኛውም ቅርንጫፍ ዋናውን ቅጅ በማስገባት ሰነዶቹን የተቀበለው አጓጓዥ ድርጅትም ሆነ የአጓጓዡ ወኪል ዋናውን ቅጅ መቀበልን በማረጋገጥ ለመዳረሻ ወደብ ዴስቲኔሽን ፖርት እቃው እንዲለቀቅ በኤሌክትሮኒክ መልእክት የሚያስተላልፍበት ስርዓት ነው። ሲዌብል ደግሞ አጓጓዡ ድርጅት እቃውን ስለመቀበሉ የሚያረጋግጥበትና የመጓጓዣ ውል ማስረጃ ሁሉ የሚያገለግል ሰነድ ነው። በተለያዩ ኢንዱስትሪ ፓርኮችና ከኢንዱስትሪ ፓርኮች ውጭ የሚገኙ አምራቾች ጥሬ እቃ ወደ አገር ውስጥ ሲያስገቡ ቴሌክስ ሪሊዝ እንዲሁም ሲዌብል የመጓጓዣ ሰነድ እንደሚጠቀሙ በመግለጽ በእነዚህ ሰነዶች አገልግሎት እንዲሰጣቸው ለጉምሩክ ኮሚሽን ጥያቄ ሲያቀርቡ መቆየታቸው ታውቋል። የእቃ ዲክላራሲዮን በኤሌክትሮኒክ ሰነድ መቅረብ እንደሚችልና ወደ አገር ለሚገቡና ለሚወጡ እቃዎች ላይ የጉምሩክ ስነ ስርዓት ለመፈጸም የሚቀርቡ ደጋፊ ሰነዶችን ለመወሰን ስልጣን የተሰጠው ኮሚሽኑ የተሻሻለውን የጉምሩክ አዋጅ 859/2014 መሰረት በማድረግ ኩባንያዎች ውጭ ሀገር ከሚገኝ ላኪ ድርጅት ባላቸው ስምምነት መሰረት የሚላኩላቸውን ጥሬ እቃዎችን ለመቀበል የሚጠቀሙበት ስርዓት በመሆኑ ውሳኔውን ተግባራዊ ማድረግ እንዳስፈልግ አስታውቋል። ጉምሩክ ኮሚሽን እንዳስታወቀው ቴሌክስ ሪሊዝ እና ሲዌብል ስርዓቶች በሌሎች ሀገሮችም ንግድ ለማቀላጠፍ ተግባራዊ የሚደረጉ ናቸው። የሎጂስቲክስ ባለሙያዎች በሰጡት አስተያየት የጉምሩክ ኮሚሽን ቴሌክስ ሪሊዝ እና ሲዌብል እንደ ህጋዊ የመጓጓዣ ሰነድ አድርጎ መቀበሉ ኢትዮጵያን ከዓለም አቀፍ እቃዎች የማጓጓዣ ስታንዳርድ ጋር የሚያስተሳስር ነው ብለዋል። ባለሙያዎቹ በተጨማሪም ኮሚሽኑ የፈቀደው ይህ ስርዓት የሎጂስቲክስ እና የጭነት አስተላለፊ አገልግሎት አሰራርን ከማስተካከል ባሻገር ፍጥነትና ቅልጥፍናን እንደሚጨምር አስረድተዋል። ዘገባው የሪፖርተር ነው። ለስታርታፕ ብድር ብሔራዊ የዋስትና ማዕቀፍ የሚፈቅድ ረቂቅ ፖሊሲ ለግምገማ መቅረቡ ተነገረ። ለስታርታፕ ብድር ከመስጠት ጋር የተያያዙ ስጋቶችን ለመቀነስ የሚያስችል ብሔራዊ የብድር ዋስትና ማዕቀፍ እንዲዘጋጅ የሚያደርግ ረቂቅ ፖሊሲ ለግምገማ ቀርቧል። በስታርታፕ ኢትዮጵያ የሚኒስትሮች ኮሚቴ ቴክኒክ ቡድን የተዘጋጀው ስታርታፕ ልማት የመመሪያ የመጀመሪያ ምዕራፍ ረቂቅ ፖሊሲ በተለያየ የእድገት ደረጃ ላይ የሚገኙ ስታርታፖችን ለማገዝ ከባለሀብቶች፣ ከመንግስት ተቋማትና ከልማት ድርጅቶች የሚገኝ ካፒታል የሚያሰባስብ ፈንድ እንዲቋቋም ይጠይቃል። የሚጠይቀው ብሔራዊ የብድር ዋስትና እቅድ ህጋዊ ሰውነት ያለው ገለልተኛ ተቋም ሆኖ የሚደራጅ ሲሆን በኢትዮጵያ ብሔራዊ ባንክ በሚዘጋጅ ደንብ መሰረት ቁጥጥር ይደረግበታል ተብሎ እንደተጠበቀ በረቂቁ ተጠቅሷል። በተጨማሪም የብድር ዋስትና ማዕቀፉ ገለልተኛና ብቁ የዳይሬክተሮች ቦርድና ስራ አስኪያጅ እንዲኖረው ተደርጎ ይቋቋማል። ቦርዱ ስትራቴጂካዊ እቅዶችን ሲያዘጋጅ፣ ስራ አስኪያጅ ተደርጎ የሚሾመው ደግሞ የተቋሙን የዕለት ተዕለት ስራ መምራትና የታለመለት እቅድ በአግባቡ የተሳካ መሆኑን ማረጋገጥ ይጠበቅበታል ተብሏል።
የግል ዘርፍ የነቃ ተሳትፎ እንዲያደርግ የሚያበረታታ ዘላቂ ፋይናንስ ሞዴል ከመቅረጽ ጀምሮ ከመንግስትና ከሌሎች ምንጮች የመቋቋሚያ ፋይናንስ እንደሚኖር ረቂቅ ፖሊሲ ያስረዳል። የብድር ዋስትና ማዕቀፉ ብድሮችን ያላግባብ መጠቀምን ለመከላከልና ለታለመላቸው ዓላማ ጥቅም ላይ መዋላቸውን ለማረጋገጥ ጥብቅ እርምጃዎች ተግባራዊ እንደሚደረጉ የሚያትት ሲሆን የተበዳሪዎችን አፈጻጸምና መደበኛ ቁጥጥርን የሚያግዙ ዘዴዎች እንደሚኖሩ ተመላክቷል። በረቂቁ በተለይም የደቡብ አፍሪካ ኢኖቬሽን ፈንድ ተመክሮ የቀረበ ሲሆን የተቋቋመው የብድር ዋስትና ማዕቀፍ ፈንድ ከፍተኛ ዋስትና የሚፈልጉና ፈጣሪ የሚባሉ ስታርታፖችን የብድር ዋስትና በመስጠት ድጋፍ ያደርጋል ተብሏል። በተጨማሪም ለጀማሪ ቢዝነሶች ብድር ከመስጠት ጋር የተያያዘውን አደጋ እንደሚቀንስ ተጠቅሷል። ደቡብ አፍሪካ ተግባራዊ ያደረገችው ሞዴል በተለይም እንደ ባንክ ያሉ የፋይናንስ ተቋማት ስታርታፖችን በገንዘብ እንዲደግፉ የሚያበረታታ መሆኑን፣ በተጨማሪም በፈጠራ ዘርፎች ኢንቨስት እንዲያደርጉና የስራ ፈጠራ እድገት እንዲያሳድጉ የሚያስችል ነው ተብሏል። በኢትዮጵያም በባንኮች በሽርክና ድርጅቶችና በመንግስት ተቋማት መካከል ትብብርን በማጎልበት ስራ ፈጣሪ የሆኑ የኢኮኖሚ እድገትን የሚያፋጥኑ እንዲሁም የላቀ ቴክኖሎጂ እንዲኖር የሚያገዙ ስታርታፖች የሚመሩበት የተሟላ የህግ ማዕቀፍ ለማዘጋጀት የደቡብ አፍሪካ ሞዴል ተሞክሮ እንደሚሆን በረቂቁ ተገልጿል። ሌላው በረቂቁ የተቀመጠው ከባለሀብቶችና ከሌሎች ተቋማት የሚገኝ ካፒታልን የሚያሰባስብ ፈንድ ማቋቋምን የተመለከተ ሲሆን በሚቋቋመው ፈንድ የሽርክናም ሆነ የግል ፈንዶችን በማከል ለተለያዩ ዘርፎች ተደራሽ ለማድረግ ግብ ተጥሏል። መንግስት በቬንቸር ካፒታል ፈንድ የሚያፈሰውን በማደግ ላይ ላሉ ቢዝነሶች ወሳኝ ድጋፍ በማድረግ የግል ኢንቨስትመንትን መጠቀም እንደሚቻል ረቂቁ ያስረዳል። በኢትዮጵያ ይህን መሰል ሁሉን አቀፍ ስትራቴጂ መተግበሩ ፈጠራን የሚያበረታታ ዘላቂ የኢኮኖሚ እድገት እንዲኖር የሚያደርግና ምቹ የፈጠራ ስራ ስነ ምህዳር እንዲኖር የሚያደርግ መሆኑም ተጠቅሷል። ረቂቅ ፖሊሲው ከዳሰሳቸው ቁልፍ ጉዳዮች ውስጥ የውጭ ስታርታፖች ወደ ኢትዮጵያ ገብተው እንዲሳተፉ ምቹ ሁኔታ መፍጠርን የተመለከተው ሲሆን በተለይም ወደ ኢትዮጵያ ገብተው የሚሰሩ የውጭ ስታርታፖች ቢያንስ $200,000 የመነሻ ካፒታል ሊኖራቸው ይገባል የሚለው የኢንቨስትመንት ህግ እንዲሻሻል ምክር ሀሳብ አቅርበዋል። የውጭ ስታርታፖች በኢትዮጵያ ያላቸው ተሳትፎ እንዲጨምር ከተፈለገ የኢንቨስትመንት አዋጅ 1180/2012 ውስጥ የሰፈሩትና ከካፒታል ቅድመ ሁኔታ ጋር የተያያዙት ጉዳዮች ሊታዩ እንደሚገባ ማሳሰቢያ ተሰጥቶበታል። መንግስት ለስታርታፖች ምቹ ስነ ምህዳር ለመፍጠር ይረዳል በሚል በሚመለከታቸው አካላት ትብብር ተዘጋጅቷል ያለውን ረቂቅ የስታርታፕ አዋጅና የፖሊሲ ሰነድ ለህዝብ ግምገማና አስተያየት ክፍት የተደረገ ሲሆን በጉዳዩ ላይ አስተያየት ያላቸው ሁሉ በኢሜይል ሀሳባቸውን እንዲያቀርቡ የኢኖቬሽንና ቴክኖሎጂ ሚኒስቴር ጠይቋል። ክብራትና ክብራን ቀጥለን ደግሞ የዕለቱን የውጭ ምንዛሪ የዋጋ ተመኖችን እንመልከት። ክብራትና ክብራን የገበያ ሚዲያ ቤተሰቦች የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሐሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን ሰብስክራይብ፣ ላይክ እና ሼር አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ። DMC Real Estate እስከ ጥቅምት 30 ድረስ የሚቆይ ልዩ የዋጋ ቅናሽን አቀረበሉ። ባለ 1 መኝታ በ431 ሺህ ቅድመ ክፍያ፣ ባለ 2 መኝታ በ619 ሺህ ቅድመ ክፍያ እንዲሁም ባለ 3 መኝታ በ870 ሺህ ብር ቅድመ ክፍያ ከ50% የባንክ ብድር ጋር ይዘን መጥተናል። 65395 ካሬ ላይ ያረፉት ውብ መንደሮቻችን፣ መዋኛ ገንዳ፣ መጫወቻ ሜዳዎች፣ የከርሰ ምድር ውሃ፣ ፓርኪንግ፣ የኤሌክትሪክ መኪና ቻርጂንግ ስቴሽኖች እንዲሁም 24 ሰዓት ስታንድባይ ጀነሬተሮች አሏቸው። ከዚህም በተጨማሪ የንግድ ሱቆችን ከ40 ካሬ ጀምሮ እነሆ ብለናል። ስልክ 0976694303 ወይም 0995137022 ላይ ይደውሉልን። ዲኤምሲ ሪል ስቴት።